ስሜ ሐዋርያው ደጀኔ ይባላለሁ። የእግዚአብሔር ሰላም ይብዛላችሁ። የእግዚአብሔር ሰላም ይብዛላችሁ። ሃሌሉያ! እግዚአብሔር መልካም ነው። እሺ፣ ሐዋርያው ደጀኔ ተሾመ ይባላለሁ። አገልጋይ ነኝ። እግዚአብሔር በዘመኔ መካከል ብዙ ነገር አድርጎልኛል። ምንም ነገር ሳይገባኝ በምሕረትና በቸርነቱ በቤቱ እንዳገለግል የረዳኝ ጌታ እግዚአብሔር ስሙ ይባረክ። እኔንም የረዳኝ እናንተንም ጌታ ይርዳችሁ። አሜን በሉ እስቲ። ሃሌሉያ! እንግዲህ እኔ እግዚአብሔር በሐዋርያው እስራኤል ያደረገልኝ ድንቅ ነገር ቢኖር ቸርች አለኝ። ቸርች እያገለገልኩኝ ነው የምገኘው። ቤተ ክርስቲያን የሐዋርያ ሹመት ስትሰጠኝ ሐዋርያ ብላ ጸልያልኝ። ብዙ ጊዜ በተለያዩ ሰዎችም ተነግሮኝ ከእግዚአብሔር ሰምቼ ነው ይህንን ጥሪ አሜን ብዬ የተቀበልኩት። በመካከሉ ግን ብዙ ጊዜ ጥያቄ ያነሱብኝ የነበሩ ወገኖች ነበሩ። ሐዋርያ አይደለህም ብሎ ብዙ ጊዜ ጥያቄ አንስቶብኝ ነበረ። በዚህ መካከል በጣም ራሴ ግራ እየተጋባው ነበረ። ይሄ ጥሪ የእኔ ጥሪ ነው አይደለም የሚለውን ነገር ብዙ ጊዜ እዚህ ቸርች መጥቼ እግዚአብሔር በሐዋርያው እስራኤል ከተናገረኝ ነህ ካለኝ ላገለግል፣ አይደለም ካለኝ ደግሞ አይደለውም፣ በቃ ይሄን በዚህ አምኜ እቀመጣለሁ ብዬ በዚህ ሁኔታ እያለሁኝ ባለፈው ጊዜ ደብረ ዘይት ላይ ኮንፈረንስ ነበረ። የእግዚአብሔር ሰው ሐዋርያው እስራኤል ከጉባኤ መካከል አስነስቶኝ ሐዋርያው ደጀኔ ተሾመ ብሎ ስሜን ጠርቶ አገለገለኝ። አንተ አንድና አንድ ለምን እንደመጣ ልንገርህ። ሐዋርያ ነኝ አይደለውም ብለህ ልጠይቅ ነው የመጣው፣ አንድ ይሄንን። ሁለተኛ ደግሞ ከማን ጋር አገለግላለሁ የሚለውን፣ ሶስተኛ ዋና ዋናውን ነው የምነግርህ ብሎኝ ስለ ባለቤቴ ባለቤቴንም ስሟን ጠርቶ ልጄንም የተወለደውን ልጄንም ሳሙኤል ብሎ ስሙን ጠርቶ በእነዚህ በአብይ ጉዳዮች ላይ አገለግለኝና እንደውም ብዙ ጊዜ በተደጋጋሚ በሶሻል ሚዲያዎች ላይ እንደማገለግል ብዙ ሀገር ከሀገር ውስጥም ከሀገር ውጭም ብዙ ቤተ ክርስቲያናትን እንደምከፍት ጌታ ሲናገረኝ ነበረ። ይሄ በርም ተከፍቷል ብሎ አገለገለኝ። እኔ እጅግ ከገረመኝ ነገር ብዙ ጊዜ በሐዋርያው እስራኤል ለመገልገል በጣም ምኞቴ ነበረ። በጣም የምወደው ሐዋርያ ነው። አገልግሎቱን ካገለገለኝ በኋላ ቅባቱንም ቀባኝ። ከዚያም በኋላ ግን አንድ ነገር ተናግሮኝ ነበረ። ከኔ ጋርም ታገለግላለህ የሚል ቃልን ተናግሮኝ ነበረ። ሌላም ደግሞ የውጭ በሮችም ተከፈቱ አለኝ። ይህን አገልግሎት ካገለግለኝ ገና ወደ ሁለት ሳምንት አካባቢ ነው። በጣም የሚገርመው ነገር የእግዚአብሔር ሰው በጣም ደስ ብሎኛል። የውጭ በሮችም ተከፍቷል። ሃሌሉያ! እንግዲህ እግዚአብሔር መልካም ነው። እኔ እግዚአብሔር ተናግሮኛል ሰምቼ ነው የወጣሁት። የእግዚአብሔርን ድምፅ ሰምቼ ነው የወጣሁት። በሌላው ቤት ነበረ የነበርኩኝ። ከልጅነቴ እስከ እውቀቴ ድረስ በኦርቶዶክስ ነው ሳገለግል የነበረው። እግዚአብሔር ከዛ ቤት ሲጠራኝም በድንቅና በተአምራት ነው የጠራኝ። ሲጠራኝም ከብዙ ነገር ውስጥ አውጥቶኝ ነው የጠራኝ። አሁን ደግሞ የእግዚአብሔር ሰው ሐዋርያው እስራኤል የውጭ በሮችም ተከፍተዋል፣ በየሀገሩ ዞረ ታገለግላለህ ብሎ የተናገረኝ። የሚገርመው ነገር በዚሁ ሳምንት ውስጥ ነው። ጌታ ይረዳኛል። በቅርብ ጊዜ ወደ ካናዳ ሄጄ አገለግላለሁ። እኔ በሐዋርያው እስራኤል አገልግሎት ላይ የማስተላልፈው መልእክት ቢኖረኝ ምንም ጊዜም ባይኖር፣ እጅግ የሚገርማችሁ ነገር እኔ በጌታ ቤት ብዙ ጊዜ አልቆየሁኝም። በሁለት ዓመታት ውስጥ ነኝ ያለሁት። ግን ጌታ ስቀበል ከመጀመሪያ ራሱ ጌታ ስቀበል የሚገርመው ሐዋርያው እስራኤል ገና የቻናል አገልግሎቱን እንደጀመረ እኔ ከዛ ፊት በኦርቶዶክስ ያው ዲያቆን ነኝ፣ ሁሉም ያውቁኛል፣ አገልጋይ ነበርኩኝ። እዛ ውስጥ እያለሁ በጣም ተቃዋሚ ነበርኩኝ። እጅግ እኔ እግዚአብሔር ያስገረመኝ ነገር ቢኖር ምንድን ነው፣ ሐዋርያው እስራኤል ሲያገለግል ውስጤ በጣም ተነካ። እኔ በቃ ከዚህ በኋላ ይሄንን ጌታ ማመን አለብኝ፣ የነበርኩበት በቃ ትክክል አይደለም ብዬ ወሰንኩኝና አንድ ወንድም ነበረኝ፣ ወንድም ገብሬ ድራራ የሚባል ሐዋርያው ነቢይ በነቢይነት ነበረ የዛን የሚያገለግለው። የሐዋርያ ሹመት አልተሾመም። በቃ
እስራኤል ጋር ወሰደኝና እኔ ጌታን እቀበላለሁ አልኩት። ከዛም መጣውኝ የእግዚአብሔር ሰው ነብይ እስራኤል አልጸለየልኝም፣ እንዲሁ ብቻ ሲንቃል ሲናገር ውስጤ መንፈስ ቅዱስ ሞላኝ። የሚገርማችሁ ነገር ጌታን ተቀብዬ በስድስተኛ ወር ነው ቸርች የከፈትኩት። ሃሌሉያ። እና በሶስተኛ ወር ላይ ሐዋርያው እስራኤል እየጸለይኩኝ በራእይ ይመጣና ቀባኝ ይለዋለሁ። ይስቅብኝና አንተ እኮ ተቀብተሃል፣ ምንም ቅባት አያስፈልግም። እኔ ደግሞ ካልቀባኝ አልለቅህም፣ ዛሬ ሳትቀባኝ አልለቅህም ብዬ ያስኩት። ረጅም ሰዓት ከታገልኩት በኋላ ደስ ይበልህ ብሎ ዘይቱን አፈሰሰብኝ። በስድስተኛ ወር ግን አብያተ ክርስቲያናት ግራ እስከሚጋቡ ድረስ፣ የሚያውቁኝ ሰዎች ግራ እስከሚጋቡ ድረስ፣ ያገለገሉኝ አገልጋዮች እንኳን እዚህ ጉባኤ መካከል አሉ። ብዙ ጊዜ ከኔ ጋር በጸሎት የቆዩ አገልጋዮች አሉ። ለምስክርነት ነብይ ትዕግስት የምትባል እዚህ ጉባኤ መካከል አለች፣ እዛ ጫፍ ላይ ነች ያለችው። ወዲያውኑ በሶስተኛ ወር በራይ ይሄን ነገር ካየሁ በኋላ መንፈስ ቅዱስ በውስጥ የሞላ መገለጦችን ማየት ጀመርኩኝ። ይሄ ነገር እንዴት ሊሆን ይችላል? በሰው አሰራር ትክክል ነው፣ እጅግ ከባድ ነው። በእግዚአብሔር አሰራር ግን ቀላል ነው። አሜን በሉ እስቲ። ለእግዚአብሔር የሚሳነው ነገር የለም። እኔ በስድስተኛ ወር ጄኔሬሽን ሴቪንግ ኢንተርናሽናል ፔንቴኮስታል በምትባል ቸርች ስር ታቅፌ በራሴ መኖሪያ ቤት ቸርች ነበርኩኝ። እግዚአብሔር እያበዛኝ ሲመጣ ተከራይቼ ወጣሁ። በሶስተኛው ምዕራፍ ደግሞ እግዚአብሔር ረድቶኝ ቅዱሳን የእግዚአብሔር ሰዎች ቦታ ሰጥቶኝ አዳራሽ ሰርቼ በቄስ ሊና ሰርካ ቤተ ክርስቲያኑ ተመርቆ ከዚያም በኋላ ወደሚቀጥለው አገልግሎት ሄድኩኝ። እንግዲህ በጌታ ቤት ቆይታዬ ሁለተኛ መቶ ስነኝ። ወዲያውኑ ቤተ ክርስቲያን በሐዋርያ ሹመት ነው የሾመችኝ። እኔ አሁን ስለ ሐዋርያው እስራኤል የምለው ነገር ብኖር ምንድን ነው? እኔ ሐዋርያውን አይቼ እሱ ላይ ያለው ጸጋ አይቼ ወደ ጌታ መጣሁ። እጅግ ደስ ያለኝ ነገር እኔ በመዳኔ ደግሞ ብዙዎች ከኔ ኋላ ያሉት ቀንበራቸው ለብዙዎች ተሰበረ። ሃሌሉያ። ይችላል። አሜን ነው ወይ? እናንተማ በቂ ነው። እስቲ አሜን። እንግዲህ እሱ ምለው አንድ ሰው ታሞ ከመጣ ተፈወስ ይባላል። ቅባቱን ከፈለገ ደግሞ ጌታ ካለ ሲቀባ ማለት ነው። ጸጋውን መስራት ሲጀመር ተብዬ ነበረ፣ አይኔ ተከፈተ ማለቱ ነው። የሰማችሁ ነው። ታዲያ እንደዛ ከሆነ አሁን ምንድን ነው? አንዳንድ ሰው እንደዚህ ይላል፣ ነቢይ ነው የሚባለው ብቻ አይደለም፣ ነቢይ ተብሎ አይኑ ማየት ከጀመረ ትልቅ ነገር ነው። ስለዚህ ወንድሜ እንግዲህ ዛሬ ጌታ እግዚአብሔር ልትሆን አስታውሳለሁ። ሁለት ሳምንት የሞላ ከሆነ ኦኬ። እኔ አሁንም ቢሆን እንዲህ ብዬ ቃል አወጣለሁ፣ ካናዳ ብቻ አይደለም መላ ዓለም እስከሚዞር ድረስ በትንሹ የጀመርከው ወደ ብዙ በጣም ይሆንልህ። እግዚአብሔር ከእንዲህ ካንተ ጋር ይሁን። ህይወት ሁሉ የበረከት ይሁን። ትዳሪ ህይወት ሁሉ ፈውሸላለሁ። ኑሮ ሁሉ ያማረ ይሁን። አሁንም ተገለጠ በጌታ በኢየሱስ ስም።